ተስፋነሽ ከበደ አዲስ አበባ ተወለድኩ። ነገሌ ቦረና አደኩ። ሐረር ኖርኩ። የዋውንም አዲስ አበባ አለሁ። እኔ ስጀምር ራሴ አፌን የፈታሁት በዘፈን ይመስለኛል። ማንም ሰው በሚደርስበት ነገር፣ በሚያጋጥመው ነገር ሞራሉ ሊወድቅ አይገባም። እኔ ከዘፈን ወጣለሁ ባልኩበት ነው እና አብርሃምን ያገኘሁት። ከዚህ በኋላ አልዘፍንም ባልኩበት ሰዓት ስለሆነ ባልፍም ባላልፍም ይሄ ትንሳኤ ነው። የሞራል ትንሳኤ፣ የሞተ ሞራል ትንሳኤ ማለት ነው። ስለዚህ ማንም ሰው ተስፋ ሊያደርግ ይገባል ለያዘው ነገር። አንደኛ መሆን የሚጠላ የለም። እሆናለሁ ብዬ ባልገምትም ያው እጥራለሁ። እድሜው ሲገሰግስ ከንቱ ሰው ዘንግቶ ነገው ለይራላ ማለት ረስቶ ማለፉን ረስቶ አይቀሬ መንከራተት ያሆድ እስኪሞላ ወድቀ እስክትሰበራ ሕይወት እንደ ሸክላ ሕይወት እንደ ሸክላ። ሰላም ብለም ሰላም ሰንባባል ደስታነሽ እናመሰግናለን በጣም። እሺ እንኳን ደህና መጣሽ። ስምሽ ማን? አስፋነሽ። የማን ዘፈን ነበር ይቀርብ? ይሄ ነው ህይወት። እሺ እሺ። ህይወት እንደ ሸክላ ህይወት እንደ ሸክላ በቃ እስከዚህ ጥሩ ነው። በጣም አሪፍ ነበር። በሚቀጥለው ዙር እንገናኛለን። እናመሰግናለን። አመሰግናለሁ። እሺ። የኔ ወደ ኋላ መቅረት፣ የኔ ያለ መውጣት አይምሯቸውን ሲረብሽ ለነበረ ወዳጆቼ ሁሉ እኔ እንደተደሰትኩ እንኳን ደስ አላችሁ። በተለይ ልጄ መልካም እድል ይግጠመን። መልካም